ሶስተኛው ተአምር ስለመዳኒታችን ሰው መሆን ለመኖር ክብሯ በእኛ ለዘላለም በእውነት ይደርብና አምላክ ሊወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት መቤታችን ያደረገችው ተአምር ይህ ነው። እግዚአብሔር የመላእክት አለቃ ገብርኤልን ሂደ ለጽዮን ልጅ ለድንግል የእግዚአብሔር የባሪያ ልጅ ወደ አንቺ ይመጣል ኃይለሉ ወልድም ሥጋሽን ይለብሳል ብለህ ንገራት ይሁም ካንቺ የሚወለደው ጽኑ ነው ብለህ ንገራት አለው። ድንቆሮች የሚሰሙበት ዲዳዎች የሚናገሩበት ዕውራንም የሚያዩበት ሙታንም የሚነሱበት ለምጻሞች የሚጸኑበት አንካሶችም የሚሄዱበት በጨለማ ውስጥ የሚኖሩ ሰዎች በብርሃናቸው የሚያዩበት ጊዜ እነሆ ደረሰ ብለህ ንገራት አለው። ገብርኤልም ይህንን ሰምቶ በግንባሩ ተደፍቶ ጌታዬ ይህ የምትነግረኝ ይደረግ ዘንድ እንደምን ይሆናል አለው። ጌታም የጀመርኩትን ቸርነት ፈጸምኩ የወይንም ግንድ ይቆረጣል አለ። ክርስቶስም ይሞታል ወይራም ከበለሱ ጋር ይተከላል አለ። መስቀል ይተከላል ቅጽሮችም ይቀጸራሉ አለ። ምግባር ከሃይማኖት ጋር ይሰራል የአሌፍና የሌሜ ወገን ይነሳል። ገብርኤል ሆይ ለዳዊት ልጅ እግዚአብሔር ካንቺ ጋር አለና ደስ ይበልሽ በላት አለ። ለዘላለም ነግሶ የሚኖረውን እነሆ ትጸንሻለሽ። መልአኩ ገብርኤልን ይህን ሰምቶ ሰገደ። ልብሱንም በላዩ ላይ ይዞ በመስቀል ቀኝ ይወርድ ዘንድ ወደደ። ጌታም መግባትህና መውጣትህንም በፍቅር በአንድነት ይሁን አለው። ዘካርያስን ረግጠ አንደበቱን እንዳሰርግ እሷን አታሳዝናት ደስ አሰኛት እንጂ አለው። ይህንን ሰምቶ ፈጽሞ ደስ እያለው ሊባኖስ ከሚባል ተራራ እስኪሰማ ድረስ ክንፉን እያማታ ወረደ። በዙሪያውም ያሉ ይህ የምንሰማው ምንድን ነው ይሉ ነበረ። የተደረገበትንም ቦታ አላወቁም ነበረ። ገብርኤልም እሁድ ቀን በሶስት ሰዓት ለመቤታችን ሐርና ወርቁን እያስማማች ስትፈትል እየሰገደና እጅ እየነሳ ነገራት። የእውነተኛ ንጉሥ እናት እመቤታችን ለአንቺ ፍቅር አንድነት ይገባል አላት። አንቺ ከሴቶች ተለይተሽ ንድ ክብርት ነሽ አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የመልአኩ የገብርኤልን ቃል ሰምታ እንዲህ አለ ሰላምታ እንደምን ይቀበሏል እንጃ አለችው። መልአኩ ማርያም ሆይ መንፈስ ቅዱስ ያድርብሻል ኃይል ሉል ወልድም ሥጋሽን ይለብሳልና አይዞሽ አትፍሪ አላት። ይህም ካንቺ የሚወለደው ጽኑ ካህሊ ነው ስሙም ወገኖቹን ከኃጢአታቸው ፍዳ ፈጽሞ የሚያድናቸው ኢየሱስ ይባላል። እመቤታችንም የሁሉ ጌታ ገረዱ እነሆ አለው እንደ ቃል ይሁንልኝ አለችው። ያም መልአክ ከሷ ሄደ ተሰወራት። አካላዊ ቃልም በማኅፀኗ ውስጥ አደረ። በዚችም ሰዓት የፊቷ መልክ ተለወጠ እንደ ፀሐይ አሸበረቀች። ልመኗ ክብሯም በእውነት ለዘላለም በእኛ ይደርብን አሜን።